ዜና መጽሔታችን እንደቀጠለ ነው። በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎች ለታደርሰን ደግሞ ሀና ማርያም መስፍን እዚህ ስቱዲዮ ትገኝታለች። ሀና ማርያም መልካም ቆይታ ይሁን። አመሰግናለሁ። አብራችን ቆዩ የተከበራችሁ ተመልካቾች። በሀገር ውስጥ መረጃዎች እንጀምራለን። የ2017 የኢትዮጵያ ፕሪሚየር ሊግ ትላንትና በተደረጉ ሁለት ጨዋታዎች ጅማሮን ሲያከናውን ሀዲያ ሆሳዕናና ድሬዳዋ ከተማ አመቱን በድል ጀምረዋል። በዕለቱ ቀዳሚ ጨዋታ ከአመታት በኋላ ወደ ፕሪሚየር ሊግ የተመለሰው መቀሌ ሰባ እንደርታና ሀዲያ ሆሳዕና የተገናኙበት ነበር። ይህንን ጨዋታም ሀዲያዎች በሄኖክ አርፊጮ የፍጹም ቅጣት ምት ግብ አሸንፈው ወጥቷል። ሄኖክ አርፊጮ የኢትዮጵያ ፕሪሚየር ሊግ የዚህ የውድድር አመት የመጀመሪያው ግብ አስቆጣሪ በሆነበት ጨዋታ ኳስ በእጅ መነካቱን ተከትሎ የተገኘውን የፍጹም ቅጣት ምት አስቆጥሮ ቡድኑን የድል ባለቤት አድርጓል። ከዚህም በኋላ ነብሮቹ በኢዮብ አለማየሁና መለሰ ሚሻሙ አማካኝነት ሙከራ ለማድረግ ሞክሯል። በሁለተኛው ጨዋታ አጋማሽ የመቀሌ ሰባ እንደርታው አስጨናቂ ጸጋይ በሁለት ቢጫ ካርድ መውጣቱን ተከትሎ በጎዶሎ ለመጫወት ተገዷል። በዚህ ጨዋታ ላይ 30 ጥፋትና ተጨማሪ አምስት የቢጫ ካርዶች መመዘዛቸውን ሶከር ኢትዮጵያ ያስነብቧል። ሁለተኛው ጨዋታ ባለሜዳውን ድሬዳዋ ከተማን ከአዲስ አዳጊው አርባ ምንጭ ከተማ ያገናኘው ነበረ። በአዲሱ አሰልጣኛቸው ይታገሱ እንዳለ እየተመሩ ብርቱካናማ ሰዎቹ ጨዋታውን 2-1 አሸንፏል። በቅርቡ ህይወታቸው ላለፈው የቀድሞ ዳኛና ኮሚሽነር ሲያምረኝ ዳኜ የህሊና ጸሎት በማድረግ ጨዋታውም ተጀምሯል። ቻርልስ ሙሴጌና መሐመድ ኑር ናስር ለድሬዳዋ፣ አህመድ ሁሴን ደግሞ ለአርባ ምንጭ ከተማ ግቦቹን አስገኝቷል። ፕሪሚየር ሊጉ ዛሬም ሲቀጥል ሁለት ጨዋታዎች ይደረጉበታል። ወልቂጤ ከተማ ከመቻል 10 ሰዓት እንዲሁም ወልዋሎ ዓዲግራት ዩኒቨርሲቲ ከባህር ዳር ከተማ ምሽት 1 ሰዓት ላይ መርሃ ግብራቸውን ያደርጋሉ። የኢትዮጵያ ንግድ ባንክ በ2024-25 የካፍ ሻምፒየንስ ሊግ የቅድመ ማጣሪያ ሁለተኛ ዙር የመልስ ጨዋታውን ዛሬ ከያንግ አፍሪካንስ ጋር ያከናውናል። የሁለቱ ክለቦች ጨዋታ ከምሽቱ 2 ሰዓት ከ30 ላይ በዛንዚባር በሚገኘው አማኒ ኮምፕሌክስ ስታዲየም የሚከናውናል። ኢትዮጵያ ንግድ ባንክ መስከረም 4 ቀን በአበበ ቢቄላ ስታዲየም ባደረገው የመጀመሪያ ዙር ጨዋታ 1-0 መሸነፉ ይታወቃል። የ27 ዓመቱ የዚምባብዌው አጥቂ ፕሪንስ ሙፑሜሉ ዱቤ ብቸኛዋን ግብ ያስቆጠረም ተጫዋች ነው። ኢትዮጵያ ንግድ ባንክ ወደ ምድብ ድልድሎ ለመግባት ያንግ አፍሪካንስን 2ና ከዚያ በላይ ግቦችን አስቆጥሮ ማሸነፍ አለበት። ንግድ ባንክ በመጀመሪያው ዙር የዩጋንዳውን ቪላ እንዲሁም ያንግ ቦይስ የብሩንዲውን ቪታሎ ክለብን በደርሶ መልስ ውጤት በማሸነፍ ለዚህ ፍልሚያ መድረሳቸው ይታወቃል። የ32 ዓመቱ ሞሪታንያዊ አብደልአዚዝ በውህ የሁለቱን ክለቦች ጨዋታ በዋና ዳኝነት ይመሩታል። ኢትዮጵያ ንግድ ባንክ በካፍ ሻምፒየንስ ሊግ በሚደረገው የመልስ ጨዋታ ምክንያት በኢትዮጵያ ፕሪሚየር ሊግ የመጀመሪያ ሳምንት ከኢትዮጵያ ቡና ጋር ሊያደርግ የነበረው ጨዋታ ላልተወሰነ ጊዜ መራዘሙን የሊግ አክሲዮን ማህበሩ ማስታወቁም ይታወሳል። በዝርዝር ወደምንመለከተው ጉዳይ ስናልፍ ባሳለፍነው 2016 የአማራ ክልል በስፖርቱ ዘርፍ የውስጥ ውድድሮችን በታቀደው ልክ ማከናወን ባይችልም ሀገርን መወከል የቻሉ በርካታ ስፖርተኞቹን ማሳየቱን የክልሉ ወጣቶችና ስፖርት ቢሮ አስታወቀም። በያዝነው ዓመት ስፖርቱን ህዝባዊ ለማድረግና ታዳጊዎች ላይም ትኩረት ሰጥቶ ለመስራት እቅድ መያዙን ቢሮው ገልጧል። ዳነማርያም ብርሃኔ። ባሳለፍነው 2016 በአማራ ክልል በጸጥታ ችግር ምክንያት በታቀደው ልክ ስፖርታዊ ውድድሮችን ማከናወን ባይቻልም በተለያዩ የስፖርት አይነቶች ግን የአሰልጣኞች ስልጠና መሰጠቱን የክልሉ ወጣቶችና ስፖርት ቢሮ ምክትል ቢሮ ኃላፊ አቶ ጋሸው ተቀባ ተናገሩ። ከአሚኮ ስፖርት ትንታኔ ፕሮግራም ጋር ቆይታ ያደረጉት ኃላፊው የታዳጊዎችን ስልጠናን በጥቂቱም ቢሆን ተሰጥቷል። ከዚህ በተጨማሪ ደግሞ በአካል ብቃት፣ ውሃ ዋና፣ ባህል ስፖርትና ሌሎች ስፖርቶች ላይም የአሰልጣኞች ስልጠና ባሳለፍነው ዓመት ተሰጥቷል ነው ያሉት። የታዳጊ ወጣቶች ስልጠናዎች አሉ። እነዚህ የታዳጊ ወጣቶች ስልጠና ከቦታ ቦታ አይንቀሳቀስም፣ ግን ከዛው ካሉበት አካባቢ ላይ ስልጠናቸውን ማስቀጠል ይቻላል። እነሱ ስልጠናቸውን እንዲያስኬዱ የተለየ ትኩረት ሰጥተን ሰርተናል። ሌላው የዚህ የጤና ስፖርት የምንለው ነው። በዛ የጤና ስፖርትም የተሻለ በየመስሪያ ቤቱ በተለያየ የተደራጁ ከአካባቢ አካባቢ ምንም እንኳን መንቀሳቀስ ባይችሉ ሰላማዊ በሆነባቸው አካባቢዎች ይህን ውድድር እንዲያደርጉ ያለ የተለያየ ክትትሎች ስናደርግ ቆይተናል። አንደኛ ደረጃ የእግር ኳስ የአሰልጣኙ ስልጠና ተሰጥቷል። ይህኛው ከቅዱ በሚፈለገው ልክ አልሄደም። ሌላኛው የባህል ስፖርት ነው። የባህል ስፖርት ለአማራ ብራንድ ነው። በጣም ያልሰራንበት ሆኖ የቆየ ባህሉ ላይ ግን ስራው ስላለ እሱን የማውጣት ስራ መስራት መቻል አለብን ብለን የአንደኛ ደረጃ ስልጠና
ወደ 35 የሚሆኑ እንዲያገኙ አድርገናል። ሌላኛው ያጭር ግዜ ስልጣና ያገኘንበት የዋዋና ስልጣና ነው። ከዚህ ባሻገር በ2016 ምንም እንኳን አማራ ክልል አስቸጋሪ ግዚያትን ቢያሳልፍም በስፖርቱ ዘርፍ ግን ሀገርን ይወከሉ ብሎም ውጤት ያመጡ ስፖርተኞችን ክልሉ አሳይቷል ሲሉ አቶ ጋሸው ተናግረዋል። ወደ 7 አይነት በሚደርሱ የውድድር አይነቶች በሀገር አቀፍ ወክለን ኢትዮጵያን ወክለው ተወዳዳሪ እንዲሆኑ ነዋል። የአማራ ስፖርተኞች አንዱ በአፍሪካ ወርልድ ተኳንዶ ውድድር ወደ 3 ስፖርተኞችና አንድ አሰልጣኝ መሳተፍ ችሏል። በአትሌቲክስ ውድድርም ቱኒዚያ በተደረገው የሀገር አቋራጭ ውድድር 2 ስፖርተኞች አንድ አሰልጣኝ ተሳታፊ መሆን የቻለበት ሂደት ነው ያለ። እሱ ብቻ አይደለም፣ በሀገር አቋራጭ የአትሌቲክስ ውድድርም በርሊንግ ሰርቪያ በተካሄደው ውድድር ወደ 2 የሚሆኑ ተጫዋቾች ተሳትፈዋል። አልአካር ሚል አፍሪካ የመላው ጨዋታ ነበር። በዛም ወደ 4 ስፖርተኞች ተወዳዳሪ ሆነዋል። በፓራኦሎምፒክ አሁን በተካሄደው የፓሪስ 24 ውድድር በጣም ደስ የሚለው 2 ወርቅ 1 ብር ይዘው የመጡ የአማራ ተወላጆች ናቸው። ሌላኛው ውድድር ከ20 ዓመት በታች የተደረገ የአትሌቶች ውድድር ተደርጓል። በዚህም የወርቅና የሜዳሊያ ውጤት የአማራ ተወላጆች ይዘው መምጣት ችለዋል። በአጠቃላይ በ2016 በነበረን ተሳትፎ ወደ 30 የሚደርሱ ስፖርተኞች ማፍራት ችለናል። አገር ወክል ወደ 3 የሚደርሱ አሰልጣኞች ተሳታፊ መሆን ችለዋል። ምክትል ቢሮ ኃላፊው በንግግራቸውም በ2017ም በክልሉ ስፖርቱን ህዝባዊ ለማድረግ እንደሚሰራ ገልጸው ታዳጊዎች ላይም ትኩረት በማድረግ በሀገር አቀፍም ውጤታማ ለመሆን እቅድ መያዙን ገልጸዋል። በ2017 ችግር ብለን የለየንባቸው አንዱ የዚህ የወቅታዊ ጸጥታ ሁኔታ ነው። ሌላኛው መሰረታዊ ችግር ከሀፍት ጋር ተያይዞ ያለው ችግር ነው። ሶ ከሀፍት ጋር ተያይዞ ያለውን ህዝባዊ የማድረግ እና በመንግስት መደገፍ የሚገባውን እየተደገፈ እንዲሄድ የማጠናከር ስራ እንሰራለን። ለዚህ ራሱን የቻለ አሰራር እናበጅለታለን። ኤሊቶችን ማፍራት ላይ የተለየ ትኩረት የምንሰጠው ቅድም እንዳልኩት ታዳጊዎች ላይ ነው። ታዳጊዎች ላይ ስራ መስራት ከቻልን በየትኛውም ጊዜ በየትኛውም ሁኔታ አወዳደር መውሰድ ይቻላል እና እነዚህ ያሉትን ፕሮጀክቶች መልሶ የማጠናከር ከዛ የሚወጡ ልጆችን ደግሞ በተለያዩ ክለቦች እንዲታቀፉ አድርገን ክለቦችን መልሶ በማደራጀት በሀገር አቀፍ ውድድሮች ላይ የተሻለ ተሳታፊ ሆነን እንሄዳለን። የባህር ዳር ዓለም አቀፍ ስቴዲየምን በማጠናቀቅ ወደ ስራ ለማስገባትም በያዝኑ ዓመት እቅድ መያዙንም ኃላፊው ተናግረዋል።